ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች፣ እንደምንሰነበታችሁ፣ እንደምንከረማችሁ፣ እንደምናላችሁ። እንግዲህ ይህ በየሳምንቱ ሮብ በዚህ ሰዓት ከቀሲስ በለጠ ጋር የምንመካከረው ስለ ቤተሰብ፣ ስለ ጓደኝነት፣ ስለ ልጆች፣ በአጠቃላይ ስለ ማህበረሰባችን የምንነጋገርበት ፕሮግራም ነው። እንግዲህ ከባለፈው በቀጠለ ዛሬ ደግሞ በእንደዚሁ በቤተሰብ ላይ የምናነሳቸውን ፖይንቶች አብራችሁን እንድትከታተሉ በአክብሮት ጋብዘናል። እንግዲህ ቀሲስ ሰላምታቸውን ያቅርቡና ከዛ ወደ እናንተ ጋር እንመጣለን። ቀሲስ እንኳን ደህና መጡ። ድጋሚ ሰላም፣ እንኳን ደህና ጠበቃችሁም። ይህን መርሃ ግብር የምትከታተሉ ሁላችሁ እግዚአብሔር ሰላም ከሁላችሁም ጋር ይሁን። እንግዲህ ዛሬም እግዚአብሔር ፈቃድ አዲስ ወይንም ደግሞ ከነበሩት ሀሳቦችን እያነሳን እናወራለን ማለት ነው። ወደ ርዕሳችን እንሄዳለን። በጣም ጥሩ። እንግዲህ ከባለፈው በሚቀጥለው የቀጠለውን ነገር ነው የምናደርገው። የባለፈውን ትንሽ ጨረፍ ለማድረግ ያህል ተመልካቾች እንዲያስታውሱት ያህል ባለፈው ሳምንት የተነጋገርንበት ርዕስ በባልና ሚስት መሀል መግባባት የጎደላቸው ባልና ሚስቶች በምንም ነገር ቢሆን አንግባባም፣ ስንነጋገር አንግባባም በሚለው ላይ ምላሽ ሰጥተንበት አልፈናል። እንግዲህ በዚህ ብዙዎቻቸው የተማሩበት ይመስለኛል። በአንድ ትዳር መሀል መግባባት እንዳለባቸው አስጨብጠን ነግረናቸዋል። መነጋገር የሌለባቸው ነገሮችን ትተው ግን የሚያግባባቸውን ነገር ማውራት አለባቸው፣ ምንም ወደ ጸብ የሚያደርጋቸው ነገር እንደሌለና ያንን ለማድረግ ደግሞ በሁለቱ ጥንዶች መሀል ግልጽ የሆነ ግንኙነት ወይም ደግሞ በቴብል ላይ አምጥተው ቁጭ አድርገው ማውራት እንዳለባቸው አውርተናል። እንግዲህ ከዚህ በዚህ ላይ አስተያየት ሀሳብ ያላቸውን አሁንም በኮመንት ላይ ቢያስቀምጡልን እኛም ምላሽ መስጠት እንችላለን እና በዚህ እጅግ በጣም እናመሰግናለን። ስለምትሰጡን አስተያየት ከልብ እናመሰግናለን። ዛሬ ግን ወደ ዛሬው ርዕሳችን ደግሞ ስንገባ ስኬታማ የሆነ ትዳርን ወይም ደግሞ ስኬታማ ያልሆነ ትዳር የሚባለውን ለማየት እንሞክራለን። ግን እስቲ መጀመሪያ ስኬታማ ወይም ስኬታማ ያልሆነ ትዳር ምን ማለት ነው የሚለውን ነገር እዚህ በአጭሩ እንነጋገር። በጣም ጥሩ። እንግዲህ በባልና ሚስት መካከል ሁለቱ ደስተኛ ሆነው እንዲኖሩ የዚህ መርሃ ግብር ወይም ደግሞ የዚህ ፕሮግራም ዓላማ ነው። ደስተኛ ቤተሰብን መፍጠር በሚለው ነው እኛ በተቻለ መጠን የምናግዘው። እንግዲህ በዚህ ስኬታማ ትዳር እንዳለ ሁሉ ስኬታማ ያልሆነም አለ። እንግዲህ ወደ ስኬታማ ምንድን ነው፣ ስኬታማ ያልሆነ ምንድን ነው? ብዙ ነገሩ ግልጽ ነው። በአብዛኛው ለምን ምናልባት የሚለው ነገር ብዙ ምላሽ ያስፈልገዋል። አንድ ትዳር ስኬታማ ትዳር ነው የሚባለው ከመሰረቱ ጀምሮ ማለት ነው። ከመሰረቱ ጀምሮ ባልና ሚስት ሳይጋቡ ጀምሮ ያደረጉት ጥንቃቄ ማለትም ጋብቻን በትክክል ተረድተው አውቀው ከገቡበት በኋላ መኖር ሲጀምሩ ደግሞ በመኖር ሂደት ውስጥ የሚያጋጥሟቸውን አስቸጋሪ ነገሮች በጋራ እየፈቱ ችግር ጊዜ አለ፣ በችግር ጊዜም አብረው እየተቸገሩ በደስታ ጊዜም አብረው ደስ እያላቸው በመሀል የሚያጋጥሙ ነገሮችን ጉዟቸው ሳይለያይ ልጆችም ሲወልዱ በልጆቻቸውም አስተዳደግም በምንም ሳይለያዩ ነገሮችን አብሮ እየተስማሙ መስራት ነው። አሁን ደስታ ላይኖር ይችላል፣ ሀዘን ሊኖር ይችላል፣ መከራ ችግር ሊኖር ይችላል። ዋናው ግን ስኬታማ ትዳር ደስተኛ የሆነ ትዳር ማለት ነው። በችግርም ጊዜ በደስታም ጊዜ ሳትለያይ አንድ ሀሳብ ሆነ አብሮ መኖር ማለት ነው እና የገቡበትን ቃል ኪዳን ሳይስቱ ያንን ለጋብቻ የቆሙለትን የጋብቻን ዓላማ እስከ መጨረሻው ድረስ አብሮ ማስቀጠል ያ ስኬታማ ሊባል ይችላል። ጉለቱን አይደለም የምናየው ማለት ነው። በትዳር ውስጥ ስኬታማ ያልሆነ ስንል ደግሞ ከመሰረቱም ችግር ያለው ማለት ነው። ከአመሰራረቱ ጀምሮ አመሰራረቱ ትንሽ ብዙ መሰረት የጎደለው ስለ ጋብቻ መረዳታቸውን ብዛም የሆነ እንደገና ደግሞ ወደ ጋብቻም ከገቡ በኋላ አብሮ በመኖር ሂደት ላይ ብዙ ስምምነት የሌለው ብዙ ግጭት ያለው ግጭት ለመፍታትም ደግሞ ብዙ ጥረት የማይደረግበት የተለያየ የቤተሰብም ጣልቃ ገብነት ያለበት ብዙ ደስታ የጎደለው ማለት ነው። በብዙ መልኩ በውስጡ ላይ አስቸጋሪ ነገሮችን እያለፉ የሚኖሩ ማለት ነው።
የችግር ለመፍታትም ጥረት የማያደርጉ ማለት ነው። እንግዲህ ውስጡ ላይ ሰላም ይጎደለው፣ ደስታ ይጎደለው ማለት ዳር ያመጪውስ ስኬታማ ነው ማለት አይቻልም። መጨረሻ ላይ በፍቺ የሚደመደም ለማለት ነው። ያ እንግዲህ ስኬታማ አልሆነም ልንል እንችላለን። እና ስኬታማ የሆነም ያልሆነም ትዳር አለ። ያው ይሄ ሪያሊቲ ነው፣ እውነታ ነው። በዓለማችን ላይ በዙሪያችን የምናየው ማለት ነው። ጥሩ የምንለው እንዳለ ሁሉ በጣም በመጥፎነት በምሳሌ ደግሞ የሚጠቀስ ትዳር አለ ማለት ነው። በጣም ጥሩ፣ እጅግ በጣም ጥሩ። እንግዲህ ያው ሙሉውን ገልጸዋል። እንደውም ምናልባት ከአንተ አገላለጽ ጋር ምናልባት ባለፈው ሳምንት ካወራነው ነገር ጋር አብሮ ይሄ ስኬታማ ያልሆነ ትዳር ሊያመጣ የሚችለው ነገር በሰዎች ዘንድ አለመግባባት መኖሩ፣ ረዥም ጊዜ ወይም ደግሞ በትዳር ዓለም ውስጥ እየኖሩ እነዚህ ሁለት ጥንዶች ተስማምተው ነገሮችን ማድረግ ካልቻሉም አንደኛው የአንደኛው ጉድለትን ብቻ እያሰበ ሳይፈቱት ከቆየ ረዥም ጊዜ የቆየ ነገር ከሆነ ያ ነገር እያደር ወደ ትዳር ፌል ወደ ማድረግ አካባቢ ይደርሳል። ያ ነው እንግዲህ ትዳርን ስኬታማ ከማያደርጉት ነገሮች አንዱ በአግባቡ በሪስፔክት ወይንም ደግሞ በመደማመጥ አለመነጋገር፣ አለመከባበር አንዱ የአንዱን ስሜት ተጭኖ ሴቷ የወንዱ ወንዱ የሴቷን ስሜት ተጭኖ መኖር ያ ነገር ከጊዜያት በኋላ ልጆች ቢወለዱ ምን ቢሉ ትዳሩ እየቀጨጨ ይመጣልና መለያየት ይመጣል ማለት ነው። ስለዚህ እንግዲህ ቀሲስ እጅግ እናመሰግናለን፣ ደስ የሚል ገለጻ ነው ያደረክልን። እንግዲህ እስቲ በዚህ ላይ እንግዲህ ያው ከዚሁ ርዕስ አንወጣ እኒህን ስኬታማ ያልሆነ ትዳርን የምንላቸውን ምክንያቶቹ ምንድን ናቸው? ታዲያ ስኬታማ ያልሆነን ትዳር የሚያመጡት ምክንያቶች ምንድን ናቸው? እስቲ ጥሩ እንግዲህ ይሄ መነሻ የሆነው ጠያቂ ነበረን። ያ ጠያቂ እህት ነች፣ ሴት እህታችን ናት። አዎ፣ ስለሱ ጉዳይ በጣም ይቅርታ ጊዜ ስለሱ ጉዳይ ሳላወራለሁ እስቲ ከዛ ፖይንት ኦፍ ቪው ተነስተ ንገረን። ከጠያቂያችን መነሻው የሀውያ ሆኖ ይህንን ርዕስም እንነጋገርበት ያለው ከዛ አንጻር ነው። እሷ ምንድን ነው ያለችው? ትዳሬ ስኬታማ አይደለም። ማለትም መጀመሪያ አግብታ ከሶስት ዓመት በላይ ያልቆየችን ፈታለች። ኦኬ። ሁለተኛም አግብታ እንደዚሁ ብዙ አልሄደም ፈታለች። እና አሁንም ሀሳቡ አላት የማግባት። እንግዲህ ደስተኛ አይደለችም። አሁንም ሌላ ጓደኛ ይዛ ለማግባት እያደረገች ነው። እና ምንድነው ጥያቄዋ? በእርግጥ በአካል አልተገናኘንም፣ ግን በዚህ ላይ ሀሳብ ብትሰጡኝ የሚል ነው ሀሳብ የጠየቀችን። ምንድነው እኔ ትዳሬ ስኬታማ አይደለም፣ ከኔ የጎደለ ነገር ያለው ሁሉ አይመስለኝም። ትዳር ስኬታማ የማይሆንበት ምክንያት ምንድን ነው? እንግዲህ ብዙ አሁንም እንዳልኳቸው ብዙ ዝርዝር ነገሮችን አልጠየቅናትም። ዝርዝር ነገሮች ውስጥ ብንገባ ለግል መብትሄ ወይም ደግሞ ችግሩ ምንድን ነው፣ እንዴት ተፈጠረ፣ ምን ቢሆን ይሻላል የሚሉ ነገሮችን ማንሳት እንችላለን። ነገር ግን እንደ አጠቃላይ ስኬታማ ያልሆኑ ትዳሮች ምልክታቸው ምን እንደሆነ ስኬታማ ያልሆነ ማለት እንግዲህ በአደጋ ውስጥ የሚኖር ትዳር ማለት ነው። ሁልጊዜ ችግር ውስጥ አደጋ ውስጥ የሚኖር ትዳር ማለት ነው። ምን አይነት ነው፣ ምን አይነት ባህሪ ያለው፣ ምን አይነት እንትን አለው የሚለውን ነገር ብናይ ከዛ በኋላ ደግሞ እንደ መፍትሄ እንደ ሀሳብ ደግሞ አንዳንድ ነገሮች ጥሩ ነው ከሚል አንጻር ጥያቄው ያ ነው። ስለዚህ ምናልባት ስኬታማ ነው የማይባል ትዳር ባልና ሚስት አብረው እየኖሩ ያ ትዳር ስኬታማ ትዳር አይደለም ከሚያስብላቸው ምክንያቶች የተወሰኑት ነገሮችን አንዳንዶችን ብናይ፣ ለምሳሌ ሁለቱም አብረው እየኖሩ ባልና ሚስት አብረው እየኖሩ አለመፈላለግ። አለመፈላለግ ማለት መደባበቅ ማለት ነው። ተገናኝቶ ላለማውራት፣ አብረው በደስታም በሀዘንም አብሮ ህዝብ ፊት አለመታየት፣ አብሮ ቤተክርስቲያን አለመሄድ፣ አብሮ የተለያዩ ኤቨንቶች ላይ አለመታየት፣
መራራቅ አለመፈላለግ አንዱ ትልቁ ምልክት ነው። ምክንያቱም ሁለቱ ባልና ሚስት የሚዋደዱ አብረው የሚኖሩ ባልና ሚስቶች አንዳቸው በአንዳቸው ማፈር የለባቸው። ሚስት አታሳፍርም፣ ባልም አያሳፍርም። አብረው በሚኖሩ ጊዜ ምንም ይሁን ምን መለያየት የለባቸውም እና ነገር ግን እነዚህ ሁለቱ ያው ብዙ አብረው አይታዩ። አብረው አለመታየት ምናልባት በበጎ መልኩ ካለመመቸትም ከምንም ሊሆን ይችላል። ይሄ በህዝብ ፊት ምናይወራል። ይሄ ግን ከልብ አለመፈላለግ ነገር በመሃላቸው ካለ ይሄ ትዳር አደጋ ላይ ነው ማለት ነው። ውስጡ ላይ የጎደለው ነገር እንዳለ ታያለ ማለት ነው። ሌላ ደግሞ ለምሳሌ ችግር ሲፈጠር በትዳር ውስጥ ችግር ሲፈጠር ወዲያውኑ ችግርን መፍታት ተገቢ ነው። ከአሁን በፊትም እንዳላቸው ውሎ ማደር የለበትም። ውሎ ካደረ ችግርን ይጨምራል ብለናል። ምክንያቱም ይሄ የዛሬው ዛሬ ካልተፈታ ይወልዳል። እየተባዛ ሄድና መፍታት የማይቻልበት ደረጃ ይደርሳል። ስለዚህ ችግር ሲፈጠር ያንን ችግር እያዩ ዝም ይላሉ፣ አይፈቱትም። ወይም ደግሞ ለመፍታትም ፍላጎትም የላቸው ዝም ይላሉ። ያ ምንድነው? ይህን ትዳር የምንፈልገው ከሆነ ደስተኛ ሆኖ ለመኖር ካስፈለገ እኛ ራሳችን ኢኒሼቲቭን ወስደን ችግሩን መፍታት ተገቢ ነው። ያለዚያ ደስተኛ አይሆንም፣ ስኬት እያጣ ነው የሚሄደው። የገቡበት ኮሚትመንት ስኬት እያጣ ይሄዳል። ሌላው መከባበር፣ እንግዲህ መከባበር ማጣት በእውነት ባልና ሚስት አብሮ ሲኖር መጽሐፍ ቅዱስ ላይ ካሉ ትልቅ ከሚወደዱ ነገሮች ባል ሚስትን ይውደዳት ይላል ቅዱስ ጳውሎስ፣ ሚስት ደግሞ ባልን ታክብረው ይላል። ወንዶች ይከበራሉ፣ ሴቶች ደግሞ ይወደዳሉ ይላል። ያው ለሁለቱም ይሆናል። መከበርም መፈቀርም መቼስ ሁለቱም ይጠላ የለም። ነገር ግን መከባበር በጣም ትልቅ ቦታ አለ። ባል ሚስትም፣ ሚስት ባልን ሁለቱ አንዳቸው ማክበር ተገቢ ነው። ግን መከባበር ከሌለ በሰው ፊትም በቤት ውስጥም በምንም ክብር በተለያየ መልኩ ሊገለጥ ይችላል። ሪስፔክት መስጠት ማለት ነው። ለንግግር ለእያንዳንዷ ነገር ለሚስቱ ያለውን ነገር ሁሉ አክብሮት መግለጽ አለበት። የአክብሮት ብቻ አይደለም አድናቆትም ጭምር ማለት ነው። ሚስቱን ካላደነቀ ባል ደግሞ ሚስት ደግሞ ባልን ካላደነቁ ወይም ደግሞ ይሄ መልካም ነው፣ ይሄ ጥሩ ነው፣ እቺ ትጎላለች፣ እቺ እንዴት ትሆን የሚል የመተሳሰብ ነገር ማለት ነው። ይሄ በመሀል ከሌለ ትዳሩ አደጋ ላይ ነው። በመሀል ላይ ምክንያቱም ብዙ ቁስሎችን በውስጡ እያጨቀ ይሄዳል ማለት ነው። በኋላ የሚፈነዳ በኋላ ችግሩ የማይፈታበት ደረጃ ላይ የሚደርስ ማለት ነው። ያ አይደለም ሁልጊዜ መወቃቀስ ነገር መወቃቀስ አላለ። ወቀሳ ችግርን ለመፍታት መወቃቀስና ችግርን መፍታት ጥሩ ነገር ግን ሁልጊዜ አንቺ እንዲነሽ አንተ እንዲነ ሁሌ ወቀሳ የበዛበት ትዳር አደጋ ላይ ነው፣ ችግር ላይ ነው ማለት ነው፣ ህመም ላይ ነው። ስኬታማ ነው ልንለው አንችልም። በውስጡ ብዙ የጎደለው ነገር አለ። ለምሳሌ ሌላ ደግሞ የምናነሳው ምናልባት አንዳቸው ሱሰኛ ከሆኑ በማይሆን ነገር ማለት ነው፣ በመጠጥ ሊሆን ይችላል፣ ሲጋራ ሊሆን ይችላል፣ ሐሺሽ ሊሆን ይችላል። ሱሰኛ ባል ካለ ከሚስት ጋር ተስማምቶ ለመኖር በጣም አስቸጋሪ ነው። አትወድበትምና ምናልባት ሱሰኛ ሚስት ብትኖር እንደዛው። ይሄ ሱሰኝነት በተቻለ መጠን በባለሙያም እየተመከረም ይሁን ከዚህ ጉዳይ መውጣት፣ ባለትዳርም ደግሞ ትዳር ውስጥ እያሉ ሱስ ውስጥ የገባን ዝም ብለን ሳንተው ለመቶ ፈቃደኛ እስከሆነ ድረስ እስኪተው ድረስ መታገል ተገቢ ነው። አብሮ መታገልም ጭምር ያም ክፍተት እየፈጠረ ይሄዳል። አብሮ እንዳይኖሩ ሊያደርግ ይችላል። ከዛ ውጭ መቼውስ መደባደብ ድሮ ነው የቀረው። ከመደባደብ በላይ ደግሞ ስድብ አቢዩዝ ነው የሚባለው እዚህ ሀገር ላይ። ቨርባል አቢዩዝ ድብድብ ሌላ ጉዳይ ነው። ከድብድብም በላይ ስድብም ጭምር ማይሆን ነገር አንዳቸው ላይ የሚናገሩ ከሆነ በእውነት ነው ተለጥፎ ነው የሚኖረው። ስድብ ዱላ ይሻላል ይባላል አይደለም? መጥፎ ከመናገር እንደው ቢደባደብ ይሻላል ይባላል። እና ማይሆን ነገርን አንስቶ የስድብ ቃል ሁልጊዜ ከአንደበት የሚወጡ ነገሮችን በጣም መቆጠብ ያስፈልጋል። አንደበት በጣም የማይሽር ነገር ነው። አንዳንድ ጊዜ ያው
ምንድነው ካንደበት የሚወጣ ነገር ሁለቴ የሚታሻ አይደለም አይደል የሚባለው። ቢሆን ያፈለጣ በቅቤ አይታሽም ነው። በአፋችን የምንናገረው የስድብ ቃል እንዲህ አይነት ነገሮች አብረው የማያኗኑ ነገሮች ናቸው። ንቀትን ጭምር ነው የሚገልጸው፣ አክብሮትን አለ የሚገልጸው። እና ሌሎችንም ነገሮች ልናነሳ እንችላለን። ለምሳሌ ከቤተሰብ ጋር የተያያዘውን ነገር ውሃ ብናነሳ የባል ቤተሰብ ሚስትን እውቅና የማይሰጧት ከሆነ እውቅና ማለት ሳይሆን እውቅና ማለት ያው የሚንቋት ከሆነ ወይንም የማያከብሯት ከሆነ ያ በባልና ሚስት መሀል ላይ በትዳራቸው ላይ የሚፈጥረው ቁስል አለ። ያንን እራሱ እንግዲህ ባል በተቻለ መጠን ሊፈታ ያስፈልጋል። ቤተሰብ ውስጥ አንዳቸው ምቼ ውስጥ ባልና ሚስት ሲጋቡ ቤተሰብም አብሮ ተቀላቀለ ማለት ነው። ያ የተቀላቀለ ቤተሰብ ባልና ሚስትንም አክብሮ ነው በሁለቱም ወገን። እና እንዲህ አይነት ነገሮች በቤተሰብ በኩል የሚመጡ ነገሮችም ትዳርን ሊበጠብጡ ይችላሉ፣ ትዳርን ሊያወኩ ይችላሉ፣ ጤናማ ትዳር እንዳይሆኑ ሊያደርጉ ይችላሉ። ሌላው ለምሳሌ ገንዘብ አያያዝ፣ ገንዘብ ጋር የተያዘ ነገር ስናነሳ የገንዘብ ጉዳይ እጥረት ተፈጥሮ ሊሆን ይችላል፣ የገንዘብ ችግር ሊሆን ይችላል፣ አጠቃቀምም ሊሆን ይችላል። ወይ በአጠቃቀም ወይንም ደግሞ በእጥረት የሚፈጠሩ በባልና ሚስት መካከል የሚፈጠሩ ነገሮች ትዳርን ስኬታማ እንዳይሆን ሊያደርጉ ይችላሉ። እና እነዚህ እንደ ማሳያ ነው ያነሳ ናቸው። እና እነዚህ ሌሎችም ሀሳቦች ሊኖሩ ይችላሉ። እነዚህ የተለያዩ ነገሮች ትንንሽ ቁስሎች ናቸው። አንድ ላይ ሲሆኑ ግን ትዳርን ይጎዱታል፣ ስኬታማ እንዳይሆን መጨረሻ ላይ በፍቺ እንዲደመደም ሊያደርጉት ይችላሉ። ስለዚህ እነዚህ ምልክቶች ሲኖሩ ዝም አይባልም። ሁልጊዜ ትዳር ውስጥ ያሉ ነገሮችን እያረምን እያስተካከልን እስካልሄድን ድረስ ትዳር ሁሌ አደጋ ላይ ነው ማለት። ስለዚህ ስኬታማ ያልሆኑ ያልሆነ ትዳር እነዚህ ምልክቶችን ልታይባቸው ትችላለህ። አብሮ በመኖር ሂደት በጣም የሚገርም አገላለጽ ነው። እንግዲህ ከላይ እስከታች ያሉት ነገሮች በሚገርም ሁኔታ አስረድተናል። እንግዲህ እርግጠኛ ነኝ ተመልካቾች የሚያዩ ብዙዎቻችን በትዳር ውስጥ የምንኖር በሪሌሽንሽፕ ውስጥ የምንኖር ወይም ደግሞ ትዳር ለማለቅ ስናስብ ትዳራችን ሄልዚ የሆነ ጤናማ የሆነ ትዳር እንዲሆን ደስተኛ የሆነ ፋሚሊ ለመመስረት ማድረግ ያለብንን ቅድመ ዝግጅቶችን ለአዲሶች ይነግረናል። ላሉን ደግሞ በትዳር ውስጥ ላለን ሰዎች ደግሞ ራሳችንን የምንፈትሽበትን ነገሮች ነው እያስተማርከን። እጅግ በጣም ደስ የሚል መልእክት ነው። እንግዲህ ይሄ ሁሉ እንዳለ የጠቀስናቸው ብዙ ነገሮች ጠቅሰህልናል። ይህ ሁሉ ነገሮች እንዳሉ እንግዲህ መብቴዎቻቸውንም ነው መብቴ ነው የሚባሉት ነገሮችን እስቲ ብንነግራቸው ተመልካቾችን በዚህ ላይ የሚማሩት ነገር ካለስ? እንግዲህ መብቴ ስንተው ጥሩ ጥያቄ ነው። ችግር ካለ ለማንኛውም ችግር ደግሞ መብቴ ሊኖረው ይችላል። ዋናው ግን ለመብቴ ባልና ሚስት ሁለቱም ዝግጁ መሆን አለባቸው። አብሮ በሚኖሩ ሂደት ላይ ችግሩ የሚነሳው መቼውስ ከጋብቻ በፊት ነው። ከጋብቻ በፊት ሊደረጉ የሚገቡ ጥንቃቄዎች ምንጊዜም ባለፈው መርሃ ግብሮች ለምን እንደተናገር ነው ቢያንስ ግማሹን ትዳር ውስጥ ገብተን የሚያጋጥመን ግማሹን ችግሮች በጣም ይቀርፋሉ፣ መቅረፍ የሚችሉ ናቸው። ከጋብቻ በፊት በጋብቻ መረዳቱ፣ ምክር መውሰዱ፣ ኃላፊነትን ማወቁ የእኛ ኤክስፔክቴሽን እስከምን ድረስ ነው፣ ከገባን በኋላ ከጋብቻው ምንድን ነው የምንጠብቀው የሚለውን ነገር ሁሉ አውቀን ብንገባ ብዙ የምክር አገልግሎት አግኝተን ተምረን ጋብቻ መመሰረት አንዱ መሰረታዊ ነገር ጥሩ ነው። በምንም ደግሞ ወደ ጋብቻ ከተገባ በኋላ ደግሞ የዘረዘርናቸው ችግሮች እያሉ ዝም ማለት ተገቢ አይደለም። እኔ አንድ ምሳሌ ላንሳላችሁ። መጽሐፍ ቅዱስ ላይ ያለ አንድ ምሳሌ አለ። ትዳሯ ስኬታማ ያልሆነላት አንድ ሴት ነበረች። በመጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 4 ላይ ነው የምትገኘው። የሰማሪያዋ ሴት ትባላለች። ሰማሪያ የምትኖር ሰማሪያዊት ነች። ጌታችን ኢየሱስ ክርስቶስ ሄዶ የጎበኛት ሴት ነች። እንግዲህ መጽሐፍ ቅዱሱ ላይ ታሪኩን የምታውቁ
እኔ ዋናውን የእሷን ሀሳብ ብቻ ለነሳ ብዬ ነው። ውሃ ልትቀዳ በምትሄድበት ቦታ ላይ አንድ ቀን ጌታችን ኢየሱስ ክርስቶስ እዛው እሷን ፍለጋ መጣ። ውሃ የምትቀዳበት ቦታ ሰው የማይመጣበት ሰዓት፣ ሰው የማይገኝበት ቀን ላይ ጠራራ ፀሐይ ላይ ሚድዴይ ላይ ሄዳ ነው ውሃ የምትቀዳው። ለምንድን ነው የሚለው ሰው እንዳያያት ከሰው መደበቋ ነው። ከሰው እንድትደበቅ ያረጋትን ነገር በኋላ አውጥተዋለች። ምንድነው ጌታችን ኢየሱስ ክርስቶስ ያው ከእሷ ጋር ንግግር በጀመረ ሰዓት ላይ ባልሽን ይዘሽ ነይ አላት። ባልሽን ይዘሽ ነይ ሲላት እኔ ባል የለኝም አለችው። አይ እውነት ብለሻል፣ ምክንያቱም አምስት ነበረሽ፣ ከአሁን በፊት አምስት ባሎች ነበሩሽ፣ አሁን ደግሞ ስድስተኛ ከአንቺ ጋር የሚኖረው ባልሽ አይደለም፣ ዝም ብሎ የሚመጣ መሄድ ነው አላት። እዛ ደነገጠች ማለት ነው። ማንነቷን ስለነገራት ማን እንደሆነች ነገራት። ይቺ ሴት በማህበረሰቡ ዘንድ የሆነ እንድትደበቅ የሚያደርጋት ነገር ነበር። ያ ምንድን ነው? የጋብቻ ስኬት አልነበራት። ጋብቻው በጣም እንግዲህ ፌል ያደረገ ነው። ባል ታገባለች፣ ይሞትባታል፣ ታገባለች፣ ይሞትባታል። በትዳሯ እሷ ደስተኛ አይደለችም፣ ወይም ስኬታማ አይደለችም። አሁን ችግሩ ይሄ ነው፣ ችግሩ ይሄ ነው የሚል የተዘረዘረ ነገር የለም እዛ ላይ። ነገር ግን ይሄ አሳፍሯታል። የሚያሳፍር ነገር ስለነበረ ከሰው ተደብቃ ሰው በማይደርስበት ሰዓት ነው የምትመጣው። እንግዲህ ምንድን ነው ይህንን ታሪክ ለምንድን ነው ያነሳሁት? በማህበረሰብ ውስጥ ብዙ በተለያየ ምክንያት ጋብቻ የማይሳካላቸው ሰዎች አሉ። ምናልባት የትዳር አጋር ሊሞት ይችላል፣ ወይንም ደግሞ በፍቺ ሊጠናቀቅ ይችላል። በተለያየ አይነቱ ጣውረድ ውስጥ ሊኖር ይችላል የሰው ልጅ። በዚህ ሂደት ውስጥ ስንኖር ግን ተስፋ ቆርጠን እንጥፋ ማለት አይደለም። አንዱ ትልቁ ሀሳብ እዚህ ላይ ማንሳት የፈለግኩት በትዳር ሂደት ላይ በትዳር ውስጥ ስንኖር ባል ከሚስት ሚስት ከባል የሚጠብቁት ነገር አለ። ያ ካልሆነ ትዳሩን አደጋ ውስጥ እንዳለ ልንቆጥረው እንችላለን። ግን አንዳንድ ጊዜ ከባል ሁሉ ላታገኝ ትችላለች፣ ሚስት ከባል ሁሉም ነገር ላታገኝ ትችላለች፣ አክብሮት ላታገኝ ትችላለች፣ ተቀባይነት ላታገኝ ትችላለች፣ ፍቅር ላታገኝ ትችላለች፣ ገንዘብ ላታገኝ ትችላለች፣ ሰኪዩሪቲ ነገርም ላታገኝ ትችላለች። ብዙ ብዙ ነገሮችን ሁሉንም ነገር ከባል አይገኝም። 100% እንዳንጠብቅ ማለት ነው። እንዲሁም ባልም ከሚስት ሁሉም ነገር ላያገኝ ይችላል። ነገር ግን አንዳንድ ጊዜ በውስጣችን ላይ ሰዎች ስንሆን ምን ፍላጎት አለን? መንፈሳዊ ፍላጎት አለን። በእግዚአብሔር ላይ መደገፍ፣ የጎደለ ነገራችንን እግዚአብሔር ይሞላልናል። ይህ ማለት እምነት በጣም ትልቅ ቦታ አለው ማለት ነው። በእምነት ጠንካራ መሆን፣ በእግዚአብሔር ማመን። ከዛ በኋላ ሰው የሰውን ስራ ሊሰራ ያስፈልጋል። እየተመካከረ ትዳር እያደገ ነው የሚሄደው፣ ፍቅር እያደገ ነው የሚሄደው። የሆነ ቦታ ላይ እንትን ብሎ በዛው የሚቀጥል ወይም ደግሞ በአንድ ቀን ሁሉን የምናገኘው ነገር አለ። እየሰራ ነው እየሰራ ነው እያደገ ፍቅር እያደገ ይሄዳል። ከዛ መጨረሻ ላይ 40-50 ዓመት አብሮ የኖሩ ሰዎችን ስናይ ሁለቱ አንድ ሆነው ነው የምናገኛቸው። ጠባያቸው ጭምር ነው አንድ የሚሆነው። ጠባያቸው፣ ንግግራቸው፣ ሀሳባቸው አንድ እየሆነ ይሄዳል። ሰው አንዳቸው ያላንዳቸውን ወደማይኖሩበት ደረጃ ይደርሳል። እና ለዚች ሴት ጌታችን ኢየሱስ ክርስቶስ የነገራት አንዱ ቃል ምንድን ነው? ከዚህ ውሃ የሚጠጣ ሁሉ ይጠማል እኔ ያላት፣ እኔ ከምሰጠው ውሃ ግን የሚጠጣ ሁልጊዜ አይጠማም ሲላት፣ ያንን ውሃ ስጠኝ እኔ ያለችው ያ እንግዲህ ያንን ውሃ ሁሌ የማያስጠማ ሁሌ የሚኖር ያ ውሃ ምንድን ነው ብሎ ሲል እንግዲህ ያው በሱ ማመንንና ከሱ ጋር መኖርን ነው። መቼውስ ከእግዚአብሔር ጋር የሚኖር ሰው ማያልቅ ቀርቶ ማያልቅ ሁልጊዜ ፈልቆ ውስጥህ ላይ የማያልቅ አይነት ነገር ውሃ ያ እንዲኖር ያ መንፈሳዊ እርካታ በእግዚአብሔር መርካትና እግዚአብሔር መፈለግ ነው። እና በዛ ቅጽበት ብዙ ለውጥ እንዳሳየች ታሪኳ ይነግራናል። የመጽሐፍ ቅዱስን ዮሐንስ ወንጌል ምዕራፍ 4ን ስናነብ ሙሉ ታሪኩን እናገኘዋለን። ስለዚህ ከባል ከሚስት ሁሉን ነገር ሳንጠብቅ ደግሞ እግዚአብሔር ይሞላልናል። መታመን ጥሩ ነው። እሱ ይለውጣል። ብዙ ነገሮችን የጎደሉ ነገሮችን ይሞላል። በእምነት ደግሞ መጠንከር ያስፈልጋል። እንደ ባልና እንደ ሚስት እግዚአብሔር እንዲረዳ
በእምነት በጠንከር አብሮ በምንኖርበት ጊዜ ላይ ከምንም ነገር በላይ እኛ ለአንዳችን ከምናረገው በላይ እግዚአብሔር በማይታይ ጥበቡ ለእኛ የሚያረገው ነገር ደግሞ እንዳለ በማመን በእምነት መጠንከሩ አንዱ ትልቁ ነገር ነው። ከሰው ቤት ስራም በላይ ማለት ነው። ከዛ ውጭ ግን እኛ መስራት የሚገባን ነገር ዝም ልንል አይገባም። እነዚህ ችግሮች እየታዩ ሰው ችግር ተሸክሞ መተኛት የለበትም። መቼውስ ያ መፍዘዝ ነው የሚሆነው፣ ትዳሩንም አለመፈለግ ነው የሚሆነው። ስለዚህ መብቴ መፈለግ፣ ባለሙያዎችን ማማከር፣ ሊመክሩን በእኛ በኩል የሆነ ነገር ሊሰጡን የሚችሉ ሰዎችን እያገኘን ማማከሩ በጣም ተገቢ ነው የሚል ሀሳብ ነው ያለኝ። ይሄ ከበቂ በላይ ይመስለኛል። እጅግ በጣም የሚገርም አገላለጽ። ለማንኛውም እንግዲህ በመፍትሄውን በተመለከተ የየአንዳንዳችን ቤት ውስጥ ያለን ነገር ነው እንግዲህ የገለጽክልን፣ መጽሐፍ ቅዱስን ጠቅሰህ ስለዚች ሴት የዮሐንስ ወንጌል ምዕራፍ አራት ላይ ያለውን ቢነበብ እና እንግዲህ ከአንድም አምስት ስድስተኛ ወንድ እንዳለ እግዚአብሔር የተናገራትን ምክንያት ስላለው ነው ሊያስተምረን ስለፈለገ ነው ያን ያይጠቀሰው እና እርግጠኛ ነኝ በዚህ መልእክት ብዙዎቻችን የምንማርበት ነገር እንደተሰጠን እርግጠኛ ሆኜ ነው የምናገረው። እንግዲህ በዛሬው መርሃ ግብራችን ላይ ይዘናው የመጣ ነው ስለ አንድ ስኬታማ ትዳር ወይም ስኬታማ ያልሆነን ትዳር በሚመለከት እንግዲህ ከቅዱስ ጋር የነበረን ቆይታ በዚህ ላይ እናጠናቀቃለን። እንግዲህ ያው እንደሚታወቀው ሁልጊዜም በዚህ ፕሮግራማችንን በምንቀርጽበት ቦታ ላይ የተባበረን የሳዘ ካውንስል ወይም የቢግ ሎካል ወርክስ ማኔጅመንት ወይም በዚህ ቦታ ላይ ያሉትን ሰዎች ሳናመሰግን ማለፍ አንችልም። ቢኮዝ ለኮሚኒቲያችን ይጠቅማል ብለው ይህን ቦታ ፈቅደውልን እዚህ ቦታ እንድንገኝ ስላደረጉን እጅግ በጣም እናመሰግናለን። በተከታይ ደግሞ እንግዲህ ዛሬ በጣም ይቅርታ እንድታደርጉ የሚፈልገው መነጽር አድርጌ ፊታቸው የቆምኩት እዚህም ትንሽ የአየር ለውጥ ሲኖር ብዙ ጊዜ በዚህ ወቅት ላይ ትንሽ ስለሚያመኝ ያን በማስመልከት ነው። ቀሲስ መቼም አስቀድሜ ነገር ያለው ይቅርታ ጠይቃለሁ በዚህ እና እንግዲህ በቶም ሾ ላይ ደግሞ ያላችሁን ማንኛውንም አይነት ኮመንት ወይም ደግሞ እንድትስተካከል የሚፈልጉትን ነገር ብጠቁሙን ይደርሰናል፣ እኛም በደስታ እናስተናግዳለን። እናንተም ደግሞ ይህንን የቶም ሾን ፕሮግራም ሰብስክራይብ በማድረግ ላይክ፣ ሼር በማድረግ ሌሎች ወገኖች እንዲያውቁ እንድታደርጉልን ደግሞ ከወዲሁ እናሳስባችኋለን በአክብሮት። ቀሲስ እንግዲህ አንተ ደግሞ የመቼም ጊዜህን ሰውተህ የዚህን ሀገር ህይወት ሁላችን የምናውቀው ነው። በጣም አድካሚ ህይወት ነው የምንኖረው። ሰርተን ልጆች አሉ፣ የተለያየ ነገሮች አሉ። ያን እንትን ብለን ደግሞ ሳምንትን ጠብቀን እየተገናኘን ይህን ነገር እያደረግን ስለሆነ በአንተም በኩል እጅግ በጣም ላመሰግንህ እወዳለሁ። ሁሌም እየተገናኘን ይህን ነገር እያደረግን ስለሆነ እንግዲህ በመጨረሻ ለተመልካቾች የምትላቸው ነገር ካለ እስኪ እንግዲህ እግዚአብሔር ያክብርልን። የተቻለንን ለመወጣት ነው። እዚህ ቦታ ላይ ብዙ ባለሙያዎች እንዳሉ እናውቃለን። ነገር ግን ባለንበት ዝም አንልም ብለናል። ይህ መራገብ ስንጀምርም ሁልጊዜ ወቅቱን የጠበቀ ነው ቤተሰብ ዙሪያ መነጋገር ብለናል። ወቅት የማይወስነው ሁልጊዜ መነጋገር ያለብን ነገር ነው ቤተሰብ ጉዳይ። ስለዚህም እንቀጥላለን እግዚአብሔር የፈቀደ መነጋገራችንን። እናንተም በሀሳብም ምንም በተለያየ ጥያቄም በመጠየቅም በተለያየ መልኩ እንዲሁም ደግሞ የተለየ ሀሳብ ያላችሁ ወይም ደግሞ ምክርም የምትፈልጉ ካላችሁ እያገኛችሁን የምትፈልጉትን ነገር ልትጠይቁን ትችላላችሁ። በምንችለው ነገር እንረዳለን፣ ማንችለውን ደግሞ ወደሚችሉት እናስተላልፋለን ማለት ነው። ሰላም ጊዜ ይግጠመን፣ ሰላም ያገናኛል። እንግዲህ ክቡራትና ክቡራን የቶም ሾው ፕሮግራም ተከታታዮች እስከ ዛሬ ያሳለፍናቸውን እንግዲህ በዚህ ዛሬ ቀን የነገርናችሁ ይህን ይመስላል። ያላችሁን አስተያየት እንደተባለው በኮሜንት መስጫው ስር ታስቀምጡልን ይደርሰናል። እስከኛ ጋር አብራችሁ ስለቆያችሁ እጅግ በጣም እናከብራችኋለን፣ እናመሰግናለን። በሚቀጥለው ሳምንት ደግሞ እንደዚሁ በተለየ አዲስ በሆነ ነገር ደግሞ ጉዳዮችን አንስተን የምናወራበትን ነገር አዘጋጅተን እንመጣለን። እስከዛው ድረስ ሰላማችሁ ይብዛ። በጣም እንወዳችኋለን። ሀገራችን ኢትዮጵያ ሰላም ያርግልን። ባይ ቴንክ ዩ